ያሳየናል ከሚለው ለኔ በኔ እምነት በጎን ከሚያሳዩን አንዷ ቅድስት ቤተክርስቲያን ነች። በሷ ስር ደግሞ በልዩነት ሰንበት ትምህርት ቤት ነች። ወላጆች ልጆቻችሁን ትምህርት ቤት ትልካላችሁ። ዓለማዊ ትምህርት ቤት ስትልኩ አብዛኛውን ጊዜ ገንዘብ ይከፈላል አይደል? በጣም ውድ ገንዘብ ተከፍሎ ይላካል። ከዛ ደግሞ ዩኒፎርም የሚባል ነገር ይሰፋራል። በጣም መቼም ጨርቅ ጨምሯል ዘንድሮ፣ ልጆቹን ቁመታቸው እያደገ ነው። በጣም በውድ ዩኒፎርም ተሰፍቶ ውድ ገንዘብ ተከፍሎ ትምህርት ቤት ይላካሉ። እንዳለመታደል ሆኖ ውድ ገንዘብ ከፍለን ፈተና ተፈትነው አንዳንዴ ለመግባት ተፈትነው ካለፉ የሚገቡበት ትምህርት ቤት ይህን ሁሉ ዋጋ ከፍለን የምንልካቸው ያው ክህደትን እንዲማሩ ነው። የዓለም አቀፉ ትምህርት ቤት የሚያስተምረን ክህደትን ነው አይደል? የታወቀ ነው። ባዮሎጂ ምን ይላል? የሰው ልጅ የተፈጠረው ከዝንጀሮ ነው ይላል አይደል? ይሄን ለመማር ገንዘብ ከፍለን ዩኒፎርም ለብሰን መሳቃ ይዘን ይላል እግዚአብሔርን ለመካድ ማለት ነው። ፊዚክስ ምን ይላል? ዓለም የተፈጠረችው ከጥቃቅን ብናኝ ነገሮች ነው ይላል። ይሄ ክደት ነው አይደል? እኛ ክርስቲያኖች ነን የምናምነው ምድርን ማን የፈጠራት ነው አይደለ? ሰው የተፈጠረው ከዝንጀሮ ነው። እምነታችን ምንድን ነው የሚለው? ከአራቱ ባህርያት ከእግዚአብሔር ነው አይደል? ኢኮኖሚክስ የሚባል ትምህርት አለ። 11 12ኛ ክፍል ኢኮኖሚክስ ምን ይላል? ዲማንድ ኢዝ ኢኳልስ ቱ ዊሊንግነስ ፕላስ አቢሊቲ ይላል። ማለት የሆነ ነገር የምታገኘው ፍላጎት ስላለ ብቻ አይደለም፣ አቅምም ካለህ ነው። ፍላጎት ኖሮ አቅም ከሌለ ዋጋ የለውም፣ አቅም ኖሮ ደግሞ ፍላጎት ከሌለ ዋጋ የለውም፣ አታገኝም ይላል። እኛ ግን ከፈለግንና ካመን ሁሉን ማድረግ የሚችል አምላክ አለን አይደል? እኛ የምንፈልገውን የምናገኘው ፍላጎትና አቅም ስላለን ብቻ ነው። እግዚአብሔር ካልፈቀደ ፍላጎትም አቅምም ቢኖር እናገኛለን? ታዲያ ከዚህ የበለጠ ክህደት አለ? ልጆቻችን ዩኒፎርም ለብሰው ትምህርት ቤት ነው ምንድን ነው የሚማሩት? ሙዚቃ ይማራሉ። ሙዚቃ ፔሪድ አለ። ሙዚቃ በመጽሐፍ ቅዱስ ይፈቀዳል? ይፈቀዳል? አይፈቀድም። አሁን ቤተ ክርስቲያን ያስተማረችንን በሙሉ የሚንድ ትምህርት እንዲያስተምረ ዓለማዊ ትምህርት ቤት ለብሰን ገንዘብ አውጥተን አብልተን አጠጥተን ልጆቻችንን ተጋፍተን ሹፌር ቀጥረን ወይ ደግሞ ራሳችን አድርሰን እንመጣለን። ልጆቻችንን ምን እያደረግናቸው ለማን እየሰጠናቸው እንደሆነ አናውቅም። ልጆቻችንን የሚያሳድግልን አልበርት አንስታይን፣ ቻርለስ ዳርዊን፣ በእግዚአብሔር የማያምኑ ሰዎች ልጆቻችንን እንዲያሳድጓቸው 12 ዓመት ሙሉ እየተቆጣጠርን ደብተር ላይ ምን ተማርክ፣ እስቲ አጠና ሆይ፣ የቤት ስራ ፈተና ስትደፈንክ ሆይ፣ ሰው የመጣው ከየት ነው ሲባል ከዝንጀሮ ብለህ መልስ ሰጥተህ ራይ ታገኘ ሆይ ለማለት ለመቆጣጠር በጣም ብርቱ ነው። ልጆቻችንን ዓለም እየሰራቸው የዓለም እየሆኑ ያድጋሉ። ከዛ በኋላ ምናልባት አይበለው ወይ ሱሰኛ ሆኖ ሊመጡ ይችላሉ፣ ወይ በዓለሙ እንግዲህ ሌላ ጠባይ ለምደው ሊመጡ ይችላሉ። መጨረሻ ላይ ያሳደግኩት ውሻ ጀመረ ይነክሻ ሊመጣ ይችላል። እዚህ ጋር ግን ሰንበት ትምህርት ቤት ቅድም አልባሳት ለብሰው ሲዘምሩ አይታችኋል። ይኸው አሁን ወንድሞቼ የለበሱትን ልብስ እዩት፣ እንዴት እንደሚያምር ጃኑ እንትን ምድርሙ ያምራል አይደለ? ቆሙ ከላይ ያደረጉት ይሄንን ሲለብሱ ወላጆች ገንዘብ ከፍላችኋል? ሰንበት ትምህርት ቤት ለሚለብሱት ሲዘምሩ ለሚለብሱት አልባሳት ገንዘብ ዩኒፎርም አሰቡ ክፈሉ ተብላችኋል? ወላጆች አልተባላችሁም ማለት በየሳምንቱ ወይ በየወሩ ሰንበት ትምህርት ቤት ታስከፍላለች? ልጆች ለሚማሩበት አታስከፍልም ማለት በመኪና አድርሱልኝ መልሱልኝ ትላለች አትል ግን ምንድን ነው የምታስተምረው? ሃይማኖት ነው የምታስተምረው። እግዚአብሔር ዓለምን እንዴት እንደፈጠረ፣ ያመነ የተጠመቀ ይድናል፣ ስጋውን ብሉ ደሙን ጠጡ፣ ወንጌሉን ወቁ፣ አወድሱ እያለች ሃይማኖት ታስተምራለች። ልጅ አንተ እንዲሆን ከፈለክ ለእግዚአብሔር ስተው ይባላል አይደል? ስለዚህ መልካሙን የምታሳየን ሰንበት ትምህርት ቤት ነች። ገንዘብ ክፈሉ አልተባላችሁ፣ ዩኒፎርም አሰፋ አልተባላችሁ፣ ተወዳድረው ካለፉ ነው የሚገቡት አልተባላችሁ፣ የቤት ስራ ሰሩ ወይ ጭቅጭቅ የለባችሁ። ልጆቻችሁ የእናንተ እንዲሆኑ ከፈለጋችሁ ኑና እንግዲህ እዚህ መድረክ ላይ ለቤተ ክርስቲያን ስጡ። ከዛ መልካሙን እሷ ታሳያቸዋለች።
ጫት መቃም ሐሺሽ መሳብ ጾታዊ ግንኙነት መልመድ ሴት ማሳደድ አይደለም መታሰያቸው ቅድስት ሰንበት ትምህርት ቤት መጾም መጸለይ ግዕዝ ወረም ስብከት አብዛኛው ሰንበት ትምህርት ቤት ተምሮ ያደገ ሰው ሲያገባ ሰርግ ላይ ታጭቷል በቤተ ክርስቲያን የሚያገቡት አብዛኛዎቹ ሰንበት ተማሪዎች ያሉ ስላረቡ ተቀብለዋል እኔ የተማርኩበት ሰንበት ትምህርት ቤት አብዛኞቹ ታላላቆቻችን አሁን ቆራቢዎች ናቸው ግን እኔ ኩያ ናቸው ወጣቶች ናቸው ግን በቤተ ክርስቲያን ነው ጋብቻቸውን የፈጸሙት ይህን ማናሳየላቸው መልካሙን መንገድ ፊዚክስ ነው ያሳያቸው ማቴማቲክስ ሲሆን እንዴ ይህን መንገድ የመራቸው አይደለም መልካሙን የምታሳየን ሰንበት ትምህርት ቤት ነች ዩኒቨርሲቲ ስገባ እኔ ሰንበት ትምህርት ቤት ተምሬያለሁ በናዝሬት ደብረ ሰላም ቅዱስ ገብርኤል ቤተ ክርስቲያን የፈለገ ሰላም ዘመላክ ሰንበት ትምህርት ቤት ተማሪ ነኝ አሁንም አባል ነኝ እና ዩኒቨርሲቲ ስገባ በጣም ብዙ አዲስ ነገር አይቻለሁ ሲጋራ የሚያጤሱ እንስቶች ነበሩ እንስት ሆኖ ሲጋራ የሚያጤስ ለመጀመሪያ ጊዜ ያየሁት እኔ አዲስ አበባ ዩኒቨርሲቲ ስገባ መንገድ ላይ ደንግጫለሁ ሴት ሲጋራ ታጨሳለች እንዲህ በአደባባይ ብዬ በጣም ነው የወረረኝ በጓደኞቻችን መካከል በየቀኑ የሚጨፍሩ የሚጠጡ አልባሌ ቦታ የሚያመሹ የሚያድሩ በዝሙት የተጠመዱ ወጣቶች ነበሩ በጣም ብዙ ግን እዛ መሆንን ማን ነው ሲጠብቀን የነበሩ ሱሰኛ እንዳንሆን እንደ ልቅ እንዳንሆን የተሰጠንን ነፃነት ዩኒቨርሲቲ ላይ ነፃነት አለን ወላጅ አያየን እስከ ምሽቱ 5 ሰዓት 4 ሰዓት ጠጥተን ጨፍረን ብንገባ አያየን የላከልንን ገንዘብ ለምን እንደተጠቀምነው አይቆጣጠረንም ወላጅ ስለዚህ ያለን ልቅ ነፃነት ወደ አውሬነት እንዳይወስደን ስትቆጣጠረን የነበረችው እዚህ ውስጥ ቁጭ ያለችው ሰንበት ትምህርት ቤት ነበረች ስለዚህ መልካሙን የምታሳይ እናንተ በሌላችሁበት ልጆቻችሁን የምታሳድግ ሀገር የምታድን ተቋም ቅድስት ቤተክርስቲያን ነች በእሷ ስር ሰንበት ትምህርት ቤት ነች ስለዚህ መልካሙን ለልጆቻችሁ እንድታሳይላችሁ በነፃ ልጆቻችሁን ወደ ሰንበት ትምህርት ቤት እንድትልቁ አደራ ነው የመጨረሻው መልእክቴ ለወጣቶች በተለይ በዚህ ዘመን ላላችሁ ወጣቶች የመጨረሻው ቤተክርስቲያን ከምትጠብቅብን ነገር አንፃር ምን መልካም ነገር ማድረግ አለብን የሚል ነው የተሰጠኝ ርዕስ ለወጣቶች እኔ አሁን የምመክራችሁ ዓለም ወደ በእንግሊዝኛ ነው በአማርኛ ስለማላውቅ ነው ዲጂታል ወደሚባለው ዓለም እየተቀየረ ነው አሁን እኔ እዚህ ጋር ማወራው በሰንበት ትምህርት ቤቱ በአምደ ሃይማኖት ሰንበት ትምህርት ቤት የዩቲዩብ ቻናል በቀጥታ ስርጭት አሜሪካን ሀገር ያለ ሰው እያየኝ ነው እቤቱ ያለ ሰው እያየኝ ነው በቀጥታ ማወራውን አሁን እየሰማኝ ነው ይሄ ምን ማለት ነው ድሮ እንደዚህ አይነት ነገር የለም አይደል ገና በቪዲዮ ተቀርጾ በምስል ተቀናብሮ በሲዲ ታትሞ ሰውየው ሱቅ ሄዶ ሲዲውን ገዝቶ ከዛ ቤቱ ሄዶ ከፍቶ ዲቪዲ ማጫወቻ ካለው ነው የሚያየው አይደል አሁን የድሮው መንገድ ቀርቷል ረጅሙ ውስብስቡ መንገድ ቀርቷል ዓለም በምን ፍጥነት የሰውን አይምሮ እየተቆጣጠረ እንደሆነ ታውቃላችሁ ዛሬ የተመረተ ሽቶ እንዴት ተደርጎ አዲስ አበባ ላይ እንደሚሸጥ ታውቃላችሁ ዛሬ የተመረተ ፋሽን ልብስ በማግስቱ እንዴት አውቀነው ነው የምንገዛው በፌስቡክ በዩቲዩብ በሶሻል ሚዲያ ጭንቅላታችንን አጥበው ሸቀጥ ማራገፊያ አድርገውናል ስለዚህ ዓለም በዲጂታል እየተዋጋ እኛ በአናሎግ ዓለም በጀት እየተዋጋ እኛ በቀስት አይሆንም አይደል አሁን በዚህ ዘመን በጋሻና ጦር እንዋጋ ከባድ ነው አይደል ስለዚህ ወጣቶች መመክራችሁ ወደ ዲጂታል እውቀት መምጣት አለባችሁ ፌስቡክ እንዴት ነው የሚሰራው? ነፃ ነው። ቁጭ ብላችሁ ቱቶሪያል ማየት ነው። ፊልም በምታዩበት፣ ሙዚቃ በምታዩበት፣ ሌላ ዓለማዊ ነገር በምታዩበት ሰዓት ዲጂታሉ ዓለም እንዴት ነው የሚሰራው? ዩቲዩብ እንዴት ነው የሚሰራው? ካወቃችሁት በኋላ ለምትፈልጉት መልካም ዓላማ ትጠቀሙበታላችሁ። ለቤተ ክርስቲያን ከጎኗ ትቆሙበታላችሁ። በኢኮኖሚ በሐሳብ ፈርጣማ ሆናችሁ ቤተ ክርስቲያን መደገፍ ትችላላችሁ በዲጂታል ዓለም አሁን አዳራሽ እያሰራችሁ ነው እናንተ አዳራሽ ለማሰራት ገንዘብ ትፈልጋላችሁ ስንት ሰው ነው እዚህ ያለው ትንሽ ሰው ዲጂታል ግን ስንት ሰው አለ 1 ሚሊዮን ሰው አለ ዩቲዩብ ላይ ፌስቡክ ላይ
ስለዚህ ቤተክርስቲያንን መጥቀም ከተፈለገ በዲጂታል ዓለም ወጣቶች ዩቲዩብ እንዴት ነው የሚሰራው ፌስቡክ እንዴት ነው የሚሰራው የሚለውን ባጭር ጊዜ ተመራችሁ ያንን ለቤተክርስቲያን ጥቅም ማዋል ካልጀመራችሁ ዓለም በጀት እየተዋጋ እኛ በቀስት እንደመዋጋት ነው። ሩጫው ላይ ለመድረስ በጣም ከባድ ነው። ስለዚህ በዲጂታል ዓለም ቤተክርስቲያንን በኢኮኖሚ በሐሳብ ማገዝ ይቻላልና በርቱ ለማለት ነው። በዚህ አጋጣሚ ይሄንን ያንዳ ሃይማኖት ሰንበት ትምህርት ቤት የዩቲዩብ ቻናል ሁላችሁም አሁን ስልክ ያዛችሁ በተለይ ኢንተርኔት ያላችሁ ስልካችሁን አውጡና ሰብስክራይብ አድርጉ። አንዱ ይሄ ነው ቤተክርስቲያንን እናገዝበት መንገድ። ቀላል ይመስላል አይደል? ሰብስክራይብ አድርጉ ሲባል ተራ ነገር ይመስላል። አውጡ፣ ስልክ ያውጣችሁ አውጡ። ያው ካስፈልግም እኔ አውጡ ሰብስክራይብ አስደርጌ ደግሞ አውጡ። አውጡ ስልካችሁን ዋካችሁ አውጡ። ኢንተርኔት ባይኖርም ብላችሁ አውጡ። ለአመል እንዲለምድባችሁ አውጡ ስልካችሁን እና አንድ ሃይማኖት ብላችሁ ሰርች አድርጉ። አንድ ሃይማኖት ሰንዴ ስኩል ብላችሁ በእንግሊዝኛ ሰርች አድርጉ። ይሄ ቀላል እንዳይመስላችሁ። እቺን ሰብስክራይብ ማድረጋችሁ በዲጂታል ቤተክርስቲያን ለሚኖራት አቅም እንዴት ጉልበት እንደሚሆን አልገባችሁም እናንተ። ልክ አስራት መኩራት ስለት እንደምትሰጡት ነው ይሄ። ስለዚህ አውጡ። አውጣችሁ አንድ ሃይማኖት ሰንዴ ስኩል ብላችሁ ስልካችሁ ላይ ጻፉ። እስቲ ሰብስክራይብ ያደረጋችሁ ስልካችሁ ከፍ አድርጉ። እስኪ አንድ ሰው ብቻ ነው ያለው። አያችሁ ያለንን መስላለ ግን የለንም። ያው 2 3 4 5 6 7 ይሁን ሰው ያለ 7 ሰው ነው ከቤተክርስቲያን ጋር አብሮ የሚጓዘው ዲጂታሊ በአካል መጣችኋል። ነገ በአካል ሳትመጡ ቤት ሆናችሁ ምን እንደሚካሄድ ማወቅ የለባችሁ አለባችሁ አይደለ? ስለዚህ ከጎን ማምጥ ቆሙት ከቤተክርስቲያን በአካል ብቻ በቤትም ሆናችሁ አንድ ላይ ልትሆኑ። እሺ ከቤቴ ስገባ አረጋለሁ የምትሉ ጀምሩ። ከቤቴ ስደርስ ኢንተርኔት ፈልጌ ይሄንን ሰብስክራይብ ዩቲዩብ ቻናል አረጋለሁ የምትሉ ጀምሩ። እስኪ ሶስት ሰው ብቻ ነው ያደረገው። በቃ ሌላ አይፈልግም። ሰምቶ ቤቱ እንዲያርግ አይፈልግም። ሌላ ትፈልጋላችሁ? ያረጋችሁ አውቀ አልኩ። ሶስት ሰው ነው ያወጣ አረጋለሁ የምትሉ ሶስት ሰው። አይ እንደዚህ ከሆነማ እኔም ባልወጡ ከመለ አለቅም። ማይክራፎኑን እዚሁ እንዳለ ከቤቴ ስገባ አረጋለሁ የምትሉ ጀምሩ። ከፍ አሉ እስኪ ወንዶች አውጡ እስኪ በደንብ ከፍ። እንግዲህ እጃችሁን እግዚአብሔር አይቶታል። በቤታችሁ ስትገቡ እያንዳንዳችሁ ለጎረቤት ለጓደኛ የሰንበት ትምህርት ቤት የዩቲዩብ ቻናል የቤተ ክርስቲያን የፌስቡክ ፔጅ ስታገኙ በፍጹም እንዳታርፉ። ትክክል መሆኑን አረጋግጣችሁ ሰብስክራይብ አድርጉ። ዲጂታሊ መተሳሰር አለብን። ዲጂታሊ ስንተሳሰር ተአምር መስራት እንችላለን። ልጆቻችሁ ግን ሰንበት ትምህርት ቤት ላኩ። እግዚአብሔር ያክብርልኝ። አመሰግናለሁ።